በመከታተል ላይ የምትገኙት ውድን በቤት ነው። ወደ ቀጣዩ ዝግጅታችን እናምራ ነው። ወደ ቀጣዩ ዝግጅታችን ስናመራ ሃሽታግ ይመለከተኛል። ይመለከተናል። ይመለከተናል። አዎ ይመለከተናል፣ ያገባናል። የሁላችንም ድርሻ ያስፈልጋል። ምንላቸውን ሐሳቦች በሃሽታግ ይመለከተኛል ዝግጅታችንና ቀርብ ነበር። ትንሽ ቆየት ብለናል፣ እንደውም ሳናቀርብ አይደል? አዎ ሰንበት በት ብለናል። ሰንበት በት ብለናል። ዛሬ ደግሞ በድጋሚ ግድ ምናቀርበው ነገር አለ። ከዚህ በፊትም አንስተናት ነበር፣ ግን አሁን ደግሞ ወቅታዊ ነገር ሆኗል። የስርቆት የወንጀል ጉዳይ እየተስፋፋ ነው በአገራችን። በጣም እየተስፋፋ ነው። መላ ዘይድነት አለው ተብሏል በሚመለከተው አካል። እስከዛው ድረስ ግን ያንድ ቀን ነገር አይደለችም። የአባቶች ድርሻ እንደውም አንዱ ሄ ነው እኮ አይደል? ልጆችን ወደ ተገቢ ወዳል ሆነ ጥቅም ፍለጋ ሲያመሩ ከልጅነት ጀምሮ መገዘጽም የአባቶች ይበልጥ ድርሻ ነው። እናቶችም እንደዛው ግን ይመለከታቸዋል። አዎ ሁላችንን የሚመለከተናል። ያንድ ቀን ነገር አይደለም። እንዴት ተጠራቅማ እንዴት ተገለባብጣ የት ጋር እንደምትደርስ ያሳየናል። #ይመለከተኛል ይቀጥላል። #ይመለከተኛል ይመለከተናል።